የጀርባ ላይ እዚህ ጀርባ ላይ ነው ማያው። ጎንብሶ መቅናት አይችልም። በሚያጎነብሱ ሰዓት በጣም ስሜት አለው፣ ውጋት አለው። ያን ብቻ አይደለም። በተለይ አንድ ሰው ደግሞ አንደኛው እግር ግራ እና ቀኝ እግር ላይ አልፎ አልፎ ብዙ ረጅም ሰዓት ስትቆም የሚሰማ ፔን አለ። በተለይ አንድ እግር ላይ ልክ እንደ የሆነ አካል ከውስጥ አካል ያለው ነገር የቆመ ይመስላል። ና ኢየሱስ ያድናል። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? የኔን አይን ከፈተ የእናንተን ይክፈተዋ። ማየት ይሁንልሽ። አሜን በይ። በጸሎት ውስጥ የእግዚአብሔር ክብር አለ። አሜን ነው ወይ? አሁን ነው የወገብ ፈውስ የሚሆነው። አሁን ቦታው ይገባል። ያ ነገር እግር ላይ ያለ ነገር አሁን ይጠፋል። ምን አሜን በሉ እስቲ። ፈውስ ለልጆች ምንድነው? እንጀራ ነው። ኧረ አሜን ነው ወይ? በቀራኔው መስቀል ላይ ኧረ አሜን ነው። ክርስቶስ ሁሉን ሰርቷል። ኧረ አሜን ነው ወይ? ና ወንድሜ፣ እሺ ልጸልይ ነው። በጌታዬ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም በሽታና ደዌ ከወንድሜ ላይ አሁን ይነቀል በኢየሱስ ስም። እናንተ አጥንቶች፣ የተለያያችሁ አጥንቶች ወደ ቦታችሁ ግቡ በኢየሱስ ስም። እግሩ ላይ ያለ አጥንት ምልክት በኢየሱስ ስም ወደ ነበርክበት ተመለስ። ማንኛውም ደዌና በሽታ ከላዩ ላይ ተነቀለ ይሁን በኢየሱስ ስም እየጸለይኩ። አሁን ፈትሽ፣ እግርህን እንደዚህ አርገ ምታ፣ ቼክ አርግ፣ በደንብ አርግ። ና እዚህ ጋር ሆነ። ለምን የሚጠራጠር አለ? ባላይ ሙሮ አለ አማኝም ሆኖ። ስለዚህ በደንብ ቼክ አርግ፣ በደንብ ምታው፣ ቼክ አርግ። ጎንበስ ቀና በል እንትን በል። ፈውስ ነገ አይደለም አሁን ነው። እግዚአብሔር የአሁን አምላክ ነው። አሁን ነው የሚሰራው። አሁን ነው የሚያድነው። አሁን ነው የሚፈውሰው። ቼክ አርገ ንገረኝ። ማድረግ የማትችለው በደንብ አርግ። እንደዚህ ከኔ ጋር ይሄን ደግሞ ምታው። እንደሱ አይነት የለህም። ጎንበስ በመትል ሰዓት እዚህ ነው ወቅቶ የሚይዘ። አሁን ሄዷል። እሺ ይሄኛው ውስጥ እግር ላይ ያለው እንደዚህ የሚመስለው ምታው፣ በደንብ ምታው። ሃሌሉያ። እስቲ በደንብ ምታው። ይሄ በመትፈታ ሰዓት እኮ ልክ እንደ እንትን አጥንት ውስጥ ሚስማር እንዳለው ይወጋል። አሁን አለ። እስቲ ልታጨብጨባ። ለእግዚአብሔር ክብር ይሁን። ስራው የጌታ ስለሆነ ማዳን የእግዚአብሔር ስለሆነ ቆልኛል። እግዚአብሔር ምስክሬ። እጦት የሚባል ነገር አንቺ ሰፈር ይባረራል። የቅዱሳን ትልቁ ጠላት ምን መሰላችሁ? በሽታና ድህነት። ምንድነው? በሽታና ድህነት። ስለዚህ ነው ኢየሱስ ክርስቶስ ቃሉ ሲናገር ምን ይላል? ብዙዎች ባለጠጋ የሆኑ ዘንድ ክርስቶስ ለብዙዎች ምን ሆነ ይላል? ደሃ። ማን ነው ደሃ የሆነው? ኢየሱስ። አንተ ምን እንድትሆን? ባለጠጋ እንድትሆን። እግዚአብሔር ምን ብሎኛል መሰላችሁ? በዚህ ዓመት ቅዱሳን የጌታ ሰዎች የጌታ ልጆች ለወንጌል ስራ በምድሪቱ ላይ ተጽዕኖ ማምጣት የሚችሉበትን ኃይለኛ የሆነ ፋይናንሻል ብሬክስሩ በቅዱሳን ላይ አዘንባለሁ ብሎኛል። አሜን። አሜን ብትል ይሻልሃል። አሜን። አንተ ባለ ራዕይ ነህ። ገንዘብ ቢመጣ ውንብድና አሰራበትም። ወንጌል ነው የምትሰራበት። ድሃ አደግ ታበላባታለህ። አረጋውያን ትመግበታለህ። ጽድቅ ትሰራበታለህ። ቤተ ክርስቲያን ትተክላለህ። ገጠር ሄደ ወንጌል ስርጭት ትሰራበታለህ። ስለዚህ ያስፈልግሃል። አድራሻውን ተሳስቶ የሄደ ፋይናንስ ዛሬ በኢየሱስ ስም ይመለሳል። አሜን ብትል ይሻልሃል። ዋቲያ ካፓራዳባ ይመለሳል በኢየሱስ ስም። ዋቲያ ካፓራባ ይመለሳል በኢየሱስ ስም። ኃይለኛ የሆነ ፋይናንሻል ነገር ወደዚህ ቤተ ክርስቲያን ሲመጣ ይቻላል። አሜን። ምን ነው አሜን በሉ። አጠገባችሁ ያለው ሰው ሰምተሃል ታያለህ በሉት። ሰምተሻል ታያለሽ። ድገሙና ሰምተሃል ታያለህ በሉት።